ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ፣ ለምሳ፣ ለመክሰስና ለራትም የሚሆን በጣም ቆንጆ በልታችሁ ማጠግቡት በጎመን ልዩ ቂጣ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁ ይንቆዩ፣ ወደ አሰራሩ እንሂድ። ቂጣውን ለመጋግርበት ኬል ጎመን፣ ግማሽ ቀይ ሽንኩርት፣ 3 ፍሬ ነጭ ሽንኩርትና ጨው አዘጋጅቻለሁ። ጎመኑን በደንብ አጥቤዋለሁ። ቅጠሉን ብቻ ነው የምጠቀመው። ጎመኑን፣ ሽንኩርቱን፣ ነጭ ሽንኩርቱን፣ ጨውንና ግማሽ ሊትር ውሃ አዘጋጅቻለሁ። ሁሉንም የጁስ መፍጫ ውስጥ አስገብቼ ድቅቅ አድርጌ ፈጫቸዋለሁ። ድቅቅ አድርጌ ፈጭቻቸዋለሁ። እማቦካበት እቃ ውስጥ 3 ኩባያ ኦል ፐርፐስ ዱቄት እየነፋው አስገባለሁ። የፈጨሁትን የጎመን ጁስ በማጥለያ አጥልዬ ዱቄቱ ላይ አደርግና ቀጠን አድርጌ አቦካዋለሁ። በማንኪያ ጫን ጫን እያደረኩ የቀረ ጁሱን አወጣለታለሁ። እናንተ ከፈለጋችሁ ጎመኑን ከዚህ በላይ ድቅቅ አድርጋችሁ አንድ ላይ አስገብታችሁ ማውካትም ይቻላል። ሊጡን በማንኪያ እያቀላቀልኩ አቦካዋለሁ። ሊጡ ወፈር ስላለ ተጨማሪ 200 ሚሊ ሊትር ውሃ በዚህ መልኩ አስገብቼ ሊጡን ቀጠን አድርጌ አቦካዋለሁ። ሊጡን ቀጠን አድርጌ አቁቻለሁ። አንድ ሹርባ ማንኪያ ዘይት አድርጌ በደንብ አዋህድና ለ10 ደቂቃ ከድኛ አስቀምጣለሁ። ቂጣውን ለመጋግርበት መጥበሻ ጥጃ አዘጋጅቻለሁ። መጥበሻው ላይ ትንሽ ዘይት አድርጌ በብሩሽ አዳርስና ከሊጡ በጭልፋ እየቆነጠርኩ እያደረኩ ቂጣውን አጋግራለሁ።
ቂጣዎቹን በዚህ መልኩ ጋግሬያቸዋለሁ። ቂጣዎቹ ለስልስ እንዲሉ ወዲያው ሳወጣ በኪችን ፎጣ ጠቅልዬ ነው ያስቀመጥኳቸው። እንደምታዩት ለስልስ ያለ ቂጣ ነው የሆነው። ለቁርስ፣ ለምሳ፣ ለመክሰስና ለራትም ከተለያዩ ምግቦች ጋር በጣም ቆንጆ ጤናማ የቂጣ አሰራር ነው። ቂጣው ላይ ከላይ ማር አረግበታለሁ። እኛ ለቁርስ በዚህ መልኩ በማር ተመግበናል። በተለያዩ ምግቦች ለምሳ፣ ለመክሰስና ለራትም በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።